በኦሮሞ ብሔረሰብ አስተዳደር በባቲ ከተማና ዙሪያው የኮሌራ ወረርሽኝ በመከሰቱ በህመሙ የተያዙ ሰዎች እንዲለዩና እንዲታከሙ እንዲሁም ደግሞ በሽታው ወደ ሌሎች አካባቢዎች እንዳይዛመት የተጠናከረ ስራ እየተሰራ እንደሚገኝ የአማራ ክልል ህብረተሰብ ጤና ኢንስቲትዩት አስታወቀ። ኢንስቲትዩቱ በምስራቅ አማራ ከሚገኙ የዞንና የከተማ አስተዳደር የጤና ባለሙያዎች ጋር በክልሉ በተጋረጡ የጤና ስጋቶች ዙሪያ ውይይት አካሂዷል። መስዑድ ጀማል። የአማራ ክልል ህብረተሰብ ጤና ኢንስቲትዩት በምስራቅ አማራ ከሚገኙ የዞንና የከተማ አስተዳደር የጤና ባለሙያዎች ጋር በክልሉ በተጋረጡ የጤና ስጋቶች ዙሪያ በኮምቦልቻ ከተማ ውይይት አካሂዷል። በውይይቱ ትኩረት ከተደረገባቸው የጤና ስጋቶች ውስጥ ኮሌራ ዋነኛው ነው። በኦሮሞ ብሔረሰብ አስተዳደር በባቲ ከተማና ዙሪያው የኮሌራ በሽታ እንደተከሰተና በህመሙ የተያዙ ሰዎች እንዲለዩና እንዲታከሙ ብሎም ወደ ሌሎች አካባቢዎች እንዳይዛመት የተጠናከረ ስራ እየተሰራ እንደሚገኝ በአማራ ህብረተሰብ ጤና ኢንስቲትዩት የደሴ ቅርንጫፍ ዳይሬክተር አንተነህ ደመላሽ ገልጸዋል። ባቲ ከተማና ባቲ ወረዳ ዙሪያው ላይ የኮሌራ ወረርሽኝ በቅርብ ጊዜ ተከስቷል። እሱ አንዱ ማሳያ ነው። እሱ ወደ ሌሎች አካባቢዎች እንዳይስፋፋ ጭምር ውይይት ለማድረግ ነው አንዱ አላማችን። እንግዲህ ያወረሽኙ በቅርብ ጊዜ ነው የኮሌራ የተከሰተው። እስካሁን ባለው ሂደት የተወሰኑ ሰዎች በሽታው ታይቶባቸዋል። የተጠናከረ ስራ እየተሰራ ነው እዛ ቦታ ላይ ያለው። እንግዲህ የተያዙትን ሰዎች በተለየ ሁኔታ እንዲለዩ በማድረግና በማከም ሰፊ ስራ እየሰራን ያለንበት ሂደት ነው ያለው። ይሄን ኤክስፒሪየንስ ወስዶ ወደ ሌሎች አካባቢዎች እንዳይዛመት ቀድሞ የመከላከል ስራው እንዲጠናከር ነው ስራዎች እየተሰሩ ያሉት። አቶ አንተነህ አክለውም አካባቢው ከፍተኛ የሰዎች ፍሰት ያለበት ስለሆነ በሽታው ወደ ሌሎች አካባቢዎች እንዳይዛመት ሰዎች ወደ አካባቢው የሚያደርጉትን እንቅስቃሴ ለጊዜው መግታት ያስፈልጋል ብለዋል። ባለን የኛ የላቦራቶሪ ሴታፕ ኮንፊርም ተደርጓል። ወደ 83 ሰዎች አካባቢ የሚሆኑ በሽታው እንዳለባቸው ታውቋል። የህክምና ስራውም በዛ ልክ እየተጠናከረ ነው ያለው። እንግዲህ እንደተባለው በአካባቢው ብዙ እንቅስቃሴዎች አሉ። ስለዚህ ይህን በተመለከተ የሚመለከተው አካል ለተወሰነ ጊዜ ማህበረሰቡም ጭምር ማለት ነው እያንዳንዱ ግለሰብ ወደ አካባቢው ባይንቀሳቀስ ጥሩ ነው የሚል ምክረ ሀሳብ ነው ያለን። ስለዚህ አንዱ ያው ግንኙነት ሲኖር አብሮ መሰረታዊ ችግሮች ሊከሰቱ ስለሚችሉ፣ የጤና ችግሮች ሊከሰቱ ስለሚችሉ ይህንንም ታሳቢ በማድረግ በሽታው ወደ ተረጋገጠበት ወይም በሽታው መገኘት ወደ ተረጋገጠበት አካባቢ የሚያደርገውን እንቅስቃሴ መቀነስ ያስፈልጋል። የበሽታው ምልክት የታየበት ሰው ወደ ጤና ተቋም መሄድና ምልክቱን የሚያሳይ ግለሰብ ስንመለከት ደግሞ ሪፖርት ማድረግ ይገባል ያሉት ደግሞ የአማራ ክልል ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር በላይ በዛብህ ናቸው። ህብረተሰቡ ማድረግ ያለበት አጣዳፊ ተቅማጥና ትውከት ነው ምልክቱ፣ እና ኮሌራ ነው የሚባለው በሽታው። አሁን ያረጋገጥ ነው በላብራቶሪ ኮሌራ፣ ቪብሮ ኮሌራ የሚባል ጀርም ነው የሚያስተላልፈው። ስለዚህ ምልክቶች ዋናው አጣዳፊ ተቅማጥና ትውከት ነው። ይህንን ምልክት ወዲያውኑ የታየበት ሰው በቀጥታ የኮሌራ ማከሚያ ወደሚገኝበት ወደ ጤና ድርጅት ልዩ የተዘጋጃለ ወደዛ በፍጥነት መሄድ ያስፈልጋል። አንድ ማለት ነው ይህን ምልክት ያለባቸው ሰዎች ሲያገኝም ሪፖርት ማድረግ ለአቅራቢያ ለሚገኘው የጤና ድርጅት ሪፖርት ማድረግ ያስፈልጋል። አቶ በላይ አክለውም ህብረተሰቡ የግልና የአካባቢውን ንጽህናን በመጠበቅ ኮሌራን እንዲከላከል ጥሪ አቅርበዋል። የእጅን ንጽህና በመጠበቅ ውሃን በማከሚያ ኬሚካል ተጠቅሞ ወይም የቧንቧ መጠቀም ወይም ከተቻለ ደግሞ አፍልቶ መጠቀም አቀዝቅዞ ምግብ፣ ንጽህናውን የተጠበቀ ምግብ መጠቀም፣ ከሽንት ቤት መልስ ሁልጊዜ ያው መደበኛ የምናደርገውን የመታጠብ እና ልጅን ካጸዳዱ በኋላ እጅን የመታጠብ በአብዛኛው የግልና የአካባቢ ንጽህናን መጠበቅ እነዚህን ማድረግ ያስፈልጋል ማለት ነው።